ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ የኦዲቲንግ ፕሪንሲፕል ኤንድ ፕራክቲስ የመጀመሪያውን ኦዲቲንግ 1 ቻፕተር 2 ነው ይዤላችሁ የመጣሁት። ኦዲቲንግ ስታንዳርድ ኤንድ ፕሮፌሽን ይላል። ይሄንን እናያለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳይረሳ። ኦኬ ኦዲቲንግ ስታንዳርድ የሚለውን ነው የምናየው። ሶ ኦዲቲንግ እንደምታውቁት ምን ማድረግ ነው? ኤግዛማይን ማድረግ ነው። ፋይናንሻል ስቴትመንት አካውንታንቱ ኦር በማኔጅመንቱ የተዘጋጀውን ፋይናንሻል ስቴትመንት ኤግዛማይን የማድረግ እና ኦፒኒየን የመግለጽ ሂደትን ነው ኦዲቲንግ የምንለው። ሶ ይሄንን ኦዲቲንግ ለመስራት ግን ምን ያስፈልጋል? ጀነራል የሆነ ጋይድላይን ያስፈልጋል። ጀነራል የሆነ ፕሪንሲፕል ኤንድ ሩል ያስፈልጋል። ሶ auditing standards are general guideline to aid auditors in fulfilling their professional responsibilities in auditing of historical financial statement and other auditing. ስለዚህ ምንም አይነት ኦዲቲንግ ከመስራታችን በፊት ምንድነው የሚጠበቅብን ስታንዳርድ ጋይድላይን ኤንድ ፕሪንሲፕል የሚለውን ማወቅ ያስፈልጋል። ስለዚህ ይህንን ኦዲቲንግ ጋይድ የሚያደርገውን ኦዲቲንግ ስታንዳርድ የምንለው ማለት ለምን ፕሮፌሽናል ኳሊቲ እንዲኖር፣ ኮምፒተንሲ እንዲኖር፣ ኦዲቲንግ ኢንዲፔንደንሲውን እንዲረጋገጥ የሚጠበቅብን የሪፖርቲንግ ሪኳየርመንት ኤንድ የሚጠበቅብንን ኤቪደንስ በአግባቡ እንድንይዝ ይህንን ስታንዳርድ መከተል አለብን ማለት ነው። ሶ ናውዴይ ሶስት ዋና ስታንዳርዶች አሉ ኦዲቲንግ ስታንዳርድ የምንላቸው። ኢንተርናሽናል ስታንዳርድ ኦን ኦዲቲንግ ኤንድ ጀነራሊ አክሰፕትድ ኦዲቲንግ ስታንዳርድ የአሜሪካ ስታንዳርድ ነው። ኤንድ ፐብሊክ ካምፓኒ አካውንቲንግ ኦቨርሳይት ቦዲ ስታንዳርድ የምንላቸው እነዚህ ሶስት ኦዲቲንግን ገቨርን የሚያደርጉ ስታንዳርዶች ናቸው። ለዚህ ኮርስ ግን ፎከስ የምናደርገው ጀነራሊ አክሰፕትድ ኦዲቲንግ ስታንዳርድ ኦር ጋስፕ የሚለውን ነው የምናየው ማለት ነው። ሶ ይህ ጋስፕ የሚባለው ወይም ጀነራሊ አክሰፕትድ ኦዲቲንግ ስታንዳርድ ፐብሊሽድ የተደረገው ኦር ዴቨሎፕ የተደረገው አሜሪካን ኢንስቲትዩት ሰርቲፋይድ ፐብሊክ አካውንታንት በሚባል በፕሮፌሽናል አሶሲዬሽን ነው። ፕሮፌሽናል ማህበር ወይም የሰርቲፋይድ የሆኑ ኦዲተሮች ማህበር ነው። ይህንን አሜሪካ ውስጥ የሚገኙ እነሱ ናቸው ይህንን ኢሹ ያደረጉ። ስለዚህ 10 ስታንዳርድ ነው ያለው ይሄ ጋስ የምንለው። 10 ግን በሶስት ተከፍሏል። ጀነራል ስታንዳርድ፣ ፊልድ ወርክ ስታንዳርድ ኤንድ ሪፖርቲንግ ስታንዳርድ የምንላቸው። ጀነራል ውስጥ 3 አለ፣ ፊልድ ወርክ ውስጥ 3 አለ፣ ኤንድ ሪፖርቲንግ ውስጥ 3 አለ። ይህ ማለት ምን ማለት ነው? ማንኛውንም የኦዲቲንግ አክቲቪቲ በምንሰራ ጊዜ እነዚህን ስታንዳርዶች በአእምሯችን እያሰብን ኤንድ በተግባርም እየፈጸምን መሆን አለበት ማለት ነው። ስለዚህ በተናጥል እኚህን 10 ስታንዳርዶች እናያለን ማለት ነው። ሶ ጀነራል ስታንዳርድ ውስጥ የመጀመሪያው አዱኬት ቴክኒካል ትሬኒንግ ኤንድ ፕሮፌሽንሲ ነው። which means ማንኛውም ኦዲተር ከመሆኑ በፊት ኤዱኬሽናል ባክግራውንድ ሊኖረው ይገባል። ስለ ኦዲቲንግ፣ ስለ አካውንቲንግ ኤንድ አዱኬት የሆነ ፕራክቲካል ኤክስፒሪየንስ ሊኖረው ይገባል። ኤንድ there must be continuous professional education ማለት ቀጣይነት ያለው የራስን የማበልጸግ ፕሮፌሽናል ዴቨሎፕመንት ያስፈልጋል። ስለዚህ ጀነራል ስታንዳርድ ውስጥ የመጀመሪያው የሚለው ምንድነው? ማንኛውም ኦዲተር አክቲቪቲ ለመስራት የኦዲቲንግ አክቲቪቲ ለመስራት የትምህርት ባክግራውንድ ኤዱኬሽናል ባክግራውንዱ ግዴታ ሊኖረው ይገባል። ኦዲቲንግ ወይ አካውንቲንግ ባክግራውንድ ሊኖረው ይገባል። ኤንድ ፕራክቲስ ኤክስፒሪየንስ ሊኖረው ይገባል። ኤንድ there must be professional continuous development ቀጣይነት ያለው የትምህርት እድገት ሊኖር ይገባል ማለት ነው። ሶ ኦዲተር must be technically qualified and experienced in those industry in which their auditing client are engaged. ለምሳሌ ምን ማለት ነው? ስለ ባንክን ኦዲት የምናረግ ከሆነ ስለ ባንክ እውቀት ሊኖረን ይገባል። አንድ የማዕድን ተቋምን ኦዲት የምናረግ ከሆነ ስለዛ የማዕድን ኢንዱስትሪ እውቀት ሊኖረን ይገባል። ስለዚህ ኦዲት ስለምናረገው ክሊያንት ኢንዱስትሪ we should be have knowledge and experience ማለት ነው። ስለዚህ የመጀመሪያው ስታንዳርድ ጀነራል ስታንዳርድ ላይ ያለው ይህ ነው ማለት ነው። ሁለተኛው ጀነራል ስታንዳርድ ላይ የሚገኘው ሁለተኛው ኢንዲፔንደንሲ ኢን ሜንታል ኤንድ አቲቲዩድ ነው የምንለው። ኤቭሪ ኦዲተር ስፔሻሊ ኤክስተርናል ኦዲተር they must be independent from their client። ከክሊያንቱ ገለልተኛ መሆን መቻል አለበት። ስራው አቴስቴሽን ወይም ኦዲቲንግ ሰርቪስ የምንሰጥ ወይም ማረጋገጥ ወይም የኦዲቲንግ ስራ የምንሰጥ ከሆነ
auditor should provide auditing and other attestation service should be independent in fact and in appearance. ኦዲት ከምናረገው ድርጅት ጋር ምንም አይነት ግንኙነት ሊኖረን አይገባም። ለምሳሌ ባንክ ከሆነ እዛ ላይ አክሲዮን ካለ ኦዲት ማድረግ አንችልም። የቤተሰባችንን ድርጅት ኦዲት ማድረግ አንችልም። የቅርብ ዘመዶቻችንን የጓደኞቻችንን ድርጅት ኦዲት ማድረግ አንችልም። በግጭት ካለን በተለያየ መንገድ ሊቲጌሽን ኬዝ ካለብን የተካሰስነውን ክስ ያለብንን ኦር የተለያየ ካሳ ጉዳይ ኖሮብን ኬዝ ካለብን እነዛን ድርጅቶች ምን ማድረግ አንችልም? ኦዲት ማድረግ አንችልም። ምክንያቱም የምን ጥያቄ ይነሳብናል? የኢንዲፔንደንስ ጥያቄ ይነሳብናል። ስለዚህ ኢንዲፔንደንስ ኢንፋክት በተግባር እዛ ድርጅት ውስጥ የባለቤትነት መብት ሊሆን ይችላል፣ የፋይናንሻል ኢንተረስቶች የተለያየ ጥቅም ሊኖረን አይገባም። ግንኙነት ሊኖር ኢንዲፔንደንት ኢን አፒራንስ ደግሞ የምንለው ሰዎች ስለኛና ስለዛ ድርጅት የሚያስቡትን ኢንዲፔንደንስታችንን መጠበቅና መተግበር መቻል አለበት ማለት። ስለዚህ የመጀመሪያው ጀነራል ስታንዳርድ ላይ ያለው፣ ሁለተኛው ኢንዲፔንደንስ ኢን ሜንታል ኤንድ አቲቲዩድ። ጀነራል ላይ ሶስተኛው ዲዩ ፕሮፌሽናል ኬር እንዳትረሱ። 10ን በ3 ከፍለናል። ጀነራል፣ ፊልድ ወርክ እና ሪፖርቲንግ። ጀነራል ውስጥ ሶስተኛውን እያየን የመጀመሪያው አዱኬት ቴክኒካል ኖሌጅ ኤንድ ፕሮፊሽንሲን አይተናል፣ ኢንዲፔንደንስን አይተናል። ጀነራል ውስጥ ሶስተኛው ዲዩ ፕሮፌሽናል ኬር ነው። ይህ ስታንዳርድ ደግሞ የሚለን ምንድነው? ኤቭሪ ኦዲተር should have professional responsibilities for fulfilling their duties, diligences and carefully. ማንኛውም አይነት የኦዲቲንግ ስራ በምንሰራበት ጊዜ ኦዲተሩ should be diligence እና and carefully መስራት መቻል አለበት ማለት። ዲሊጀንሲ ስንል ምን ማለት ነው? የሚጠበቅብንን appropriate technical relevance and ethical standards መተግበርና መፈጸም አለብን። ዲዩ ኬር ደግሞ ስንል including consideration of completeness of audit documentation, sufficiency of audit evidence, appropriateness of audit report. ንጽት አድርገን ስራችንን በአግባቡ ኃላፊነት ወስደን ዲሊጀንስ ኤንድ ዲዩ ኬር ወስደን መስራት መቻል አለብን። ዲዩ ፕሮፌሽናል ኬር የምንለው ማለት የሚጠበቅብንን ስታንዳርድ፣ የሚጠበቅብንን ህግ ተከትለን፣ የሚጠበቅብንን ኤቪደንስ ሰብስበን፣ የሚጠበቅብንን ሁሉ ፈጽመን የኦዲቲንግ ተግባሩ መፈጸም አለብን ማለት ነው። ይሄ ስታንዳርድ የሚለው ይሄን ነው። ስለዚህ ጀነራል ውስጥ 3 አይተናል። ሁለተኛው ካቴጎሪ ደግሞ ሰከንድ ፓርት ደግሞ ስታንዳርድ ኦን ፊልድ ወርክ ነው። ይህ ስታንዳርድ ኦን ፊልድ ወርክ ደግሞ የሚለው ስታንዳርድ ኦፍ ፊልድ ወርክ ኮንሰርኒንግ ኦን ኤቪደንስ አካሙሌሽን ኤንድ አዘር አክቲቪቲ ዱሪንግ አክቹዋል ኦዲቲንግ። ቅድም ያየነው ከአክቹዋል ኦዲቲንግ ሳይጀመር ወይም ደግሞ አክቹዋል ኦዲቲንግ ተግባሩ ጋር የማይገናኙ ናቸው፣ ወይም እሱን ከመጀመራችን በፊት ማጣራትና መከወን ያለብን ነገር። እኚህ ስታንዳርድ ኦፍ ፊልድ ወርክ ስታንዳርድ ኦን ፊልድ ወርክ ውስጥ ያሉት ግን ኦዲቲንግ ስንጀምርና በኦዲቲንግ ተግባር አክቹዋል ፕራክቲስ ውስጥ የምንተገብራቸው ስታንዳርዶች ናቸው። የመጀመሪያው ፊልድ ወርክ ውስጥ ያለው አዱኬት ፕላኒንግ ኤንድ ሱፐርቪዥን which means የትኛውም አይነት ኦዲቲንግ አክቲቪቲ ከመጀመራችን በፊት ይህ ስታንዳርድ የሚለው ምንድነው? we should have adequate plan። ጥንቅቅ ያለ ፕላን ያስፈልገናል። ምክንያቱም adequate plan ማለት ምን ማለት ነው? we should be determine or we should be put the auditing scope on our plan, the auditing plan, objective, criteria, methodologies that we are used. ኦዲቲንጉን ልንጠቀምባቸው የምንችላቸው ሪሶርሶች ሊሆኑ ይችላል። ታይሙን፣ ስኮፑን፣ የሚያስፈልገውን ሜትሮሎጂ ሁሉ አዲኩዌትሊ ፕላን መደረግ አለበት። ይሄ ለምን ይጠቅመናል? ከአስቀመጥነው ኦብጀክቲቭ በስትክክል ሚት ለማድረግና የሚጠበቅብንን ነገር ለመፈጸም ነው። ሱፐርቪዥን ደግሞ የሚለው ምን ነው የሚያሳየን? most of the auditing, the practical auditing activity which is done by less experienced auditor። ብዙ ጊዜ አብዛኛው የኦዲቲንግ አክቲቪቲ መረጃ የሚሰበሰበው፣ አንዳንድ አናሊሲሶች የሚሰሩት፣ ዳታ የሚሰበሰበው ጁኒየር በሆኑ ወይም ብዙ ኤክስፒሪየንስ በሌላቸው ኦዲተሮች ነው። ስለዚህ ከላይ ያለው ምን ማድረግ አለበት? ሱፐርቪዥን ያስፈልጋል ማለት ዳይሬክት ኮንትሮል ኤንድ ሃይሊ ሱፐርቪዥንስ ኦፍ ዶስ less experienced auditor ማለት ነው። so supervision it is the process of directing the effort of assistance in conjunction with objective of audit and determining whether the objective are achieved ነው። ስለዚህ እነዛ ኦዲተሮች የሚሰሩትን ስራ በየጊዜው ዳይሬክሽን መስጠት፣ ሱፐርቪዥን ማድረግ ያስፈልጋል። ይህ የመጀመሪያው ስታንዳርድ
ኦፍ ፊልድ ወርክ ላይ ያለው አድቮኬት ፕላኒንግ ኤንድ ሱፐርቪዥን ነው። ሁለተኛው ስታንዳርድ ኦፍ ፊልድ ወርክ ላይ ያለው ሰፊሽንት አንደርስታንዲንግ ኦፍ ኦዲትስ ኢንተርናል ኮንትሮል ኤንድ ኢትስ ኢንቫይሮንመንት። ኦዲት ስለምናረገው ድርጅት የኦዲት የምናረገውን ድርጅት ኢንተርናል ኮንትሮልን እና አጠቃላይ የኢንተርናል የኦዲት የምናረገውን ድርጅት ኢንቫይሮንመንቱን መረዳት መቻል አለብን። ለምሳሌ ስለ ባንክን ከሆነ ኦዲት የምናረገው ያ ባንክ ምን አይነት ኢንተርናል ኮንትሮል ሲስተም አለው፣ ስለ ባንኪንግ ኢንዱስትሪ ወይም ስለዛ ካምፓኒ ኢንቫይሮንመንት በደንብ ዳታ መሰብሰብ መቻል አለብን። and the auditor must be obtained sufficient understanding on entities and its environment, including its internal control, to assess the risk of material misstate of the financial statement. ሊፈጠሩ የሚችሉ ማቴሪያል ሚስስቴትመንቶችን በቀላሉ አይደንቲፋይ ለማድረግ ኦዲት ስለምናደርገው ተቋም ከፍተኛ የሆነ አንደርስታንዲንግ ያስፈልጋል። ሰፊሽንት የሆነ በቂ የሆነ አንደርስታንዲንግ ያስፈልጋል። ኢንተርናል ኮንትሮል ምን ይመስላል፣ ቢዝነስ ኢንቫይሮንመንቱ፣ አክቲቪቲ፣ ሪስኩ፣ ኦል ዲስ ቲንግ ኢት ሄልፕስ ኡስ ኢን ኦርደር ቱ አይደንቲፋይ ዘ ማቴሪያል ሚስስቴትመንት ኤንድ ፍራውድ ኦር ኤረር ማለት ነው። ኤንድ ይሄ በጣም ትልቁ ነገር ዋን ኦፍ ዘ ሞስት ዋይድሊ አክሰፕትድ ኮንሰፕት ኢን ቲዮሪ ኤንድ ፕራክቲስ ኦፍ ኦዲቲንግ ኢዝ ኢምፖርታንስ ኦፍ ክላይንት ሲስተም ኢንተርናል ኮንትሮል ፎር ሚቲጌቲንግ ክላይንት ቢዝነስ ሪስክ፣ ሴፍጋርዲንግ ኦፍ አሴት። በጣም ትልቁ በኦዲቲንግ እንደውም እዚህ ላይ በጣም ብዙ ፎከስ ይደረጋል። ለምን ኢፍ ዊ ሃቭ አ ግሬት አንደርስታንዲንግ ኦፍ አወር ክላይንት ኢንተርናል ኮንትሮል ኢን ኢትስ ኢንቫይሮንመንት ዊ ካን ኢዝሊ አይደንቲፋይ ኦል ቲንግስ ማለት ስለ ክላይንታችንን በጣም ከተረዳን ጥሩንም መጥፎንም ነገር በቀላሉ ለመለየት ያግዘናል ማለት ነው። ሶ ስታንዳርድ ኦፍ ፊልድ ወርክ ላይ ሶስተኛው ደግሞ ሰፊሽንት ኮምፒተንት ኤንድ ሬሌቫንት ኤቪደንስ ነው። ኤቭሪ ኦዲተር they must be collect and accumulate and analysis sufficient competent and relevant evidence በቂ እና ብቁ የሆነ and relevant ጠቃሚ የሆነ ኤቪደንስ መሰብሰብ አለብን። the auditor must be obtain sufficient appropriate audit evidence by performing audit procedure to afford a reasonable base for opinion regarding the financial statement and audit ስለምናደርገው financial statement opinion ለመስጠት በቂና ጥራት ያለው ኤቪደንስ መሰብሰብ አለብን። ለምሳሌ ፊክስድ አሴቱን ስለ ፊክስድ አሴቱ ኦዲት ማድረግ ፈልገን እኛ የካሽ ወይም የኢንቨንተሪን ወይ የሌላ ዳታ ኤቪደንስ መሰብሰብ የለብንም። 1 ሚሊዮን ትራንዛክሽን ተፈጽሞ 3 እና 4 ብቻ አይተን መተው የለብንም። ስለዚህ ሰፊሽንት ኤንድ ሬሌቫንት የምንለው በቁጥር ብቁ መሆን አለብን። ኤንድ በሬሌቫንሱም ደግሞ አፕሮፕሪየት መሆን መቻል አለበት ማለት ነው። ይህ ለምን ይጠቅመናል? የምንወስነው ውሳኔ የምንሰጠው ኦፒኒየን ጥሩ እንዲሆን ያግዘናል ማለት ነው። sufficient competent and relevant evidence is to be obtained affordable reasonable base for auditor finding and conclusion. decision about ምን ያክል ኤቪደንስ እንሰብስብ፣ የትኞቹን ኤቪደንስ እንሰብስብ የሚለው it is depends on professional judgment። ይሄን ያክል ቁጥር ሰብስብ ያን ያክል ቁጥር አትሰብስብ የሚባል ነገር የለም። it is depends on the auditor professional judgment ነው። ኦዲተሩ ያስፈልጋል በቂ ነው ብሎ የሚያምነውን መሰብሰብ አለበት። ነገር ግን ያ የተሰበሰበው ኤቪደንስ አፕሮፕሪየትነሱን ማጣት የለበትም and sufficiency-ውን ማጣት የለበትም። በቁጥር ያነሰ መሆን የለበትም and በጥራቱም ደግሞ የጎደለ ኤቪደንስ መሰብሰብ የለበትም ማለት። ስለዚህ ሶስተኛው ፊልድ ወርክ ስታንዳርድ sufficient competent and relevant evidence የሚለው ነው ማለት። ሶስተኛው ካታጎሪ ስታንዳርድ ኦፍ ሪፖርቲንግ ነው። እዚህ ውስጥ 4 ነው ያሉት፣ 10 ናቸው እንዳትረሱ ስታንዳርዶቹ። የጋስ ጀነራሊ አክሰፕትድ ኦዲቲንግ ስታንዳርድ የምንላቸው ጀነራል ብለን 3 አይተናል፣ ፊልድ ወርክ ብለን 3 አይተናል፣ ሪፖርቲንግ ብለን ደግሞ 4ቱን እናያለን። ሶ የመጀመሪያው ስታንዳርድ እዚህ ላይ financial statement are presented in accordance with generally accepted accounting principle or IFRS። የዚህ ጋር ደግሞ ሪፖርት ከማድረጋችን በፊት ፋይናንሻል ስቴትመንቱ በጋፕ ወይም በሚጠበቅበት በአይፋርኤስ መሰረት መዘጋጀቱን በትክክል ቼክ ማድረግ አለብን። ይህ ስታንዳርድ የሚላል before going to make our report our opinion we should be check all things ያ የተዘጋጀው ፋይናንሻል ስቴትመንት
በታቀደለት በፕሪንሲፕል በአይፋሬስ መሰረት ከሆነ ሙሉ ባይፍ በጋፕ ከሆነ በጋፕ በሌሎች ሪኳየርመንቶች ከሆነ እነዛን ሁሉ አሟልቷል የሚለውን ቼክ ማድረግ አለበት ነው ቢለን። ሁለተኛው ደግሞ those principles are consistently applied እነዛ የአይፋሬስ ወይም የጋፕ ፕሪንሲፕል ኮንሲስተንስ በሆነ መንገድ ምን መሆን አለባቸው አፕላይድ መሆናቸውን ማረጋገጥ መቻል አለብን ማለት ነው። ለምሳሌ ለመጀመሪያው ዓመት ለምሳሌ ኮንሲስተንሲ ፕሪንሲፕል የሚለው የምንጠቀማቸው ሜቶዶች ተመሳሳይ መሆን አለባቸው፣ ኮንሲስተንስ መሆን አለባቸው። በመጀመሪያው ለምሳሌ ኮስቲንግ ሜተድ ላይ አቨሬጅን ተጠቅመን ከዛ ፊፎ እንደገና ሊፎ እንደገና እያለ መቀየር የለብንም። ኮንሲስተንሲው መጠበቅ መቻል አለበት ማለት ነው። and all informative disclosure have been made አስፈላጊ የሆኑ ዲስክሎዝድ መሆን ያለባቸው ለሼር ሆልደር and ለኢንቨስተር and ዲስክሎዝ መሆን ያለባቸው ማንኛውም ኢንፎርሜሽኖች ዲስክሎዝ መሆናቸውንም ማረጋገጥ መቻል አለብን። ለምሳሌ ሊቲጌሽን ኬስ ካለበት የጎይንግ ኮንሰርን ችግር ካለበት and ወደፊት ዕዳ ሊኖርበት ይችላል or ሊቲጌሽን የተለያየ የክስ ፍርድ ቤት ጉዳይ ካለበት all የአካውንቲንግ ሪፖርቲንግ or estimation የዲፕሪሲዬሽን ጋር ተያይዞ ዲስክሎዝድ መሆን ያለባቸው ነገሮች በሙሉ ዲስክሎዝ መሆናቸውን ማረጋገጥ መቻል አለብን ማለት ነው። ላስት ሪፖርቲንግ ላይ የመጨረሻው in all case auditor ኔሙ ከሪፖርቱ ጋር መያያዙ መረጋገጥ አለበት and auditor should be clearly indicate the characters of audit ምን እንደሰራ መቼ እንደሰራ በምን ያክል ሪስፖንሲቢሊቲ እንደሰራ ኦዲት ሪፖርቱ ላይ መገለጽ መቻል አለበት ማለት ነው። ስለዚህ ስታንዳርድ ኦፍ ሪፖርት ላይ እኚህን 4 ስታንዳርዶች አሉ ማለት ነው። ስለዚህ 10ን የጋስ ስታንዳርድ፣ 3ቱን በጀነራል፣ 3ቱን በፊልድ ወርክ and 4ቱን ደግሞ በሪፖርቲንግ ስታንዳርድ ላይ አይተናል ማለት ነው። ኦኬ የዚህ ቻፕተር ሁለተኛው ክፍል ደግሞ ፕሮፌሽናል ኤቲክስ የምንለው ብዙ ጊዜ የሙያ ስነ ምግባር የምንለው ኦር አንድ መምህር ምን መሆን ምን አይነት መምህር ነው መሆን ያለበት፣ አንድ ኦዲተር ምን አይነት ኦዲተር መሆን ያለበት፣ አንድ ነጋዴም ይሁን ሁሉም የራሱ ፕሮፌሽናል ኤቲክስ አለው። ለኤቲክስ የምንለው ግን በተቀባይነት ያለው ሞራል ፕሪንሲፕል ኦር ቫልዩ ነው። በብዙ ዘንድ ተቀባይነት ያለው የሞራል ፕሪንሲፕል which is የቱ ነው ሮንግ የቱ ነው ራይት የሚለው በሶሳይቲያችን ዲሳይድ ተደርጓል። ስለዚህ አንድ የተለየ አክት ስናደርግ ይሄ ከማህበረሰቡ ባህልና እምነት የወጣ ውጭ ነው እንባላለን። እንደዚህ አይነት በፕሮፌሽናል ኤቲክስ ደግሞ ላይ በሙያ ስነ ምግባር ነው። ይህ ሙያ ስነ ምግባር በምንድነው ዲተርማይን በተለያዩ ፕሮፌሽናል አሶሲዬሽኖች በኮድ ኦፍ ቢዝነስ and በሎ ኤንድ ሬጉሌሽንስ ዲተርማይን ይደረጋሉ ወይም ይወጣሉ ይጸድቃል። ሶ ስፔሻል ኒድ ፎር ኤቲክስ ለምንድነው ይሄ ኤቲክስ የሚያስፈልገን? ethical behavior it is necessary for society to function in an orderly manner በሚጠበቅበት ልክ ስራችንን በአግባቡ ለመስራት እኚህን ፕሮፌሽናል ኤቲክሶች ልናከብርና ልንከተል ይገባል ማለት። ለምንድነው ይሄንን የምናደርገው? in order to increase or in order to build public confidence ፐብሊክ ኮንፊደንሱን አገልግሎት እየሰጠን ስለሆነ ያ አገልግሎት የምንሰጠው አካል በእኛ ላይ እምነት ሊኖረው ይገባል፣ ኮንፊደንስ ሊኖረው ይገባል። unless we have not have those public confidence ስራችን ምንም ትርጉም አይኖረውም ማለት ነው። ስለዚህ this public confidence-አችንን ለማዳበር ፕሮፌሽናል ኤቲክስ ያስፈልገናል፣ የሙያ ስነ ምግባር የምንለው ማለት ነው። ሶ ሰዎች ግን ለምንድነው አንኤቲካል የሚሆኑት? ለምሳሌ አንኤቲካል የምንለውስ ምን አይነት ሰው ነው ሲጀመር? አንኤቲካል ይሄ ነገር አንኤቲካል ይሄ እንትን ስነ ምግባርማ ይሄ የመምህር ስነ ምግባር አይደለም፣ ይሄ የኦዲተር ስነ ምግባር አይደለም፣ ይሄ የአካውንታንት ስነ ምግባር አይደለም የምንለው እንዴት ነው? ሶ why people unethical የሚሆኑ ሰዎች ለምንድን ነው? ብዙ ጊዜ ከዛ ከተቀመጠው ፍሬምወርክ ከዛ ከተቀመጠው ኤቲክስ ስንወጣና ከዛ ውጪ አክት ስናደርግ we consider as unethical behavior በሚለው ኮንሲደር እንደረጋለን ማለት ነው። so most of people define unethical behavior which is as a conduct that differ from what they believe would be appropriate given circumstance ባሉበት circumstance ከሚታሰበው ውጪ አክት የሚያደርግ ሰው ምን ይባላል? unethical ይባላል። ለምሳሌ ድሬሲንግ ኮድ ሊሆን ይችላል፣ አነጋገር ሊሆን ይችላል፣ ኦር ተግባር ሊሆን ይችላል። ብዙ አይነት ነገሮች አንኤቲካል
behavior ሊያስብሉ ይችላል። It is believed that there are two primary reasons why people act unethical. ሰዎች unethical የሚሆኑት ለምንድን ነው? ሁለት ዋና ዋና ሪዝኖች አሉ። የመጀመሪያው person unethical standard the person ethical standard differ from general society. አንዳንድ ጊዜ ሰውየው በራሱ ያለው ኤቲካል ባህሪ ሶሳይቲው ከተቀበለው ቶታሊ ይለይና ምን ይሆናል? ሰውየው የሚያደርገው ነገር ሁሉ አንኤቲካል ይሆናል። ለምሳሌ በማህበረሰብ ውስጥ ስርቆት መጥፎ ነው ወይ መስረቅ እንደ አንኤቲካል ቢሄቪየር ይቆጠራል። ለዛ ግለሰብ ግን መስረቅ የመኖሩ ምክንያት ኦር የመስራቱ እንደ ስራ ይቆጥረዋል። ስለዚህ ይሄ ሰው ምን ይሆናል ማለት ነው? አንኤቲካል ቢሄቪየር እያደረገ ነው ያለው። ለምንድን ነው አንኤቲካል ቢሄቪየር አክት የሚያደርገው? የሱ ኤቲካል ስታንዳርድ ከጀነራል ሶሳይቲው ስለሚለይ ነው። ብዙ ጊዜ እንደዚህ አይነት ችግር በምን ይፈጠራል? የተለየ አካባቢ የሚኖር ለምሳሌ ሀመር የሚኖር ኦር ሌላ አካባቢ የሚኖር ወደ አዲስ አበባ ስናመጣው ኦር ሌላ ቦታ ስንወስደው ከለመደው ማህበረሰብ ወጥቶ ያለመደው ማህበረሰብ ሲመጣ በሁለቱ ማህበረሰብ እምነቶች መካከል የሚፈጠር ልዩነት አለ። እሱም ያስበዋል ዜን አሁን የመጣበት ማህበረሰብ የሚቀበለው አክቲቪቲ እና ኤቲክስ ደግሞ ይለያል። ስለዚህ ያንን ፐርሰን ምን እንለዋለን? አንኤቲካል ነው እንለዋለን። በፕሮፌሽንም ሊያጋጥም ይችላል። ስለዚህ ሰዎች አንኤቲካል ቢሄቪየር የሚያሳዩት የነሱ የግል ኤቲካል የሚሉት ስታንዳርዳቸው ከጀነራል ሶሳይቲው ጋር የተለየ ሲሆን፣ ሁለተኛው ደግሞ ሰልፊሽነት ነው። በጣም ራስ ወዳድ እያወቁት አንኤቲካል ቢሄቪየር መሆኑን እያወቁ የሚተገብሩ ማለት ነው። ኮንሲደር a portion of unethical behavior resulted from selfish behavior. The person now the behavior is inappropriate ትክክል እንዳልሆነ ያውቃል። ነገር ግን ለራሱ ጥቅም የሚያስከብርለትና ለራሱ የሚያምንበት ከሆነ ይፈጽመዋል። ሆም ብሎ አንኤቲካል ቢሄቪየር ውስጥ የሚሳተፍ የመጀመሪያው በምንድን ነው የሚለየው? እሱ ኤቲካል ብሎ የሚያስበው ከሶሳይቲው ጋር በመለያየቱ ነው። ያ ላያውቅም ይችላል። ይሄኛው ግን ሆም ተብሎ አንኤቲካል ቢሄቪየር ሰዎች በራስ ወዳድ በመሆናቸው ምክንያት ሰልፊሽ ይሆናሉ ማለት ነው። ኦኬ፣ ስለዚህ ስናወራ ግን ስለ ኤቲክስ ስናወራ ብዙ ጊዜ የሚነሳው ኤቲካል ዲሌማ ነው። ኤቲካል ዲሌማ የምንለው it is a situation a person face in which a decision must be made about appropriate behavior. የትኛው ነው ትክክለኛ ቢሄቪየር ብሎ ለመወሰን መቸገር ነው ኤቲካል ዲሌማ የምንለው። ለምሳሌ በጣም ተቸግረን በጣም ገንዘብ አተን ገንዘብ በጣም በሚያስፈልገን ሰዓት አንድ ሰው በኮራፕሽን ገንዘብ ቢሰጠን እንቀበለው ወይስ አንቀበለው? በዚህ በኩል በጣም ከፍተኛ የሆነ የገንዘብ እጥረት አለብን፣ በዚህ በኩል የመጣው ገንዘብ ኢሌጋል ነው። እንቀበል ወይስ አንቀበል? ብዙ አይነት ይሄ በህይወት ውጣ ውረድ ለምሳሌ የወደቀ ዳይመንድ አግኝተናል። ያንን ዳይመንድ እንውሰደው ወይስ ባለቤቱን ላይ ፈልገን እንመልሰው? እንደዚህ አይነት ሲቹዌሽኖች ኤቲካል ዲሌማ ይባላል። የመወሰን ትክክለኛው ኤቲካል ቢሄቪየር የትኛው ነው ብለን ለመወሰን የምንቸገርባቸው ሲቹዌሽኖች። ኦዲተር ስንሆን፣ አካውንታንት ስንሆን፣ አዘር ቢዝነስ ኮንሰልታንት ስንሆን የሚያጋጥመን ትልቁ ጉዳይ ኤቲካል ዲሌማ ነው። ስራችንን በአግባቡ እየሰራን ነው፣ ደን መሀል ላይ ግን ኤቲካል ዲሌማ ውስጥ የሚከቱን ብዙ አይነት ሲቹዌሽኖች ይመጣል። ስለዚህ ኤቲካል ዲሌማ ማለት ሲቹዌሽን a person face in which decision must be made about appropriate behavior የትኛው ልወስን ብለን የምንጨነቅባቸው situations. So deciding whether to be confront a supervisor who is materially overstated department revenues as means of receiving large bonus is difficult ethical. ለምሳሌ እየሰራን ያለው ኮንሰልት እያደረግን ነው። አንድ ኮንሰልት የምናደርገው ድርጅት በአካውንታችን ኢን ሚሊየንስ ገንዘብ ቢያስገባ we should accept መቀበል አለብን። ስለዚህ ማቴሪያል አማውንት ከሆነ ወደ ሱፐርቫይዘር ሄደን በደንብ መነጋገርና ማሳወቅ አለብን። በቦነስ ይሁን በስጦታ የምናገኛቸው ነገሮች ሁሉ ዲስክሎዝ ማድረግ አለብን ማለት ነው። ኦኬ፣
ታዲያ ሰዎች unethical behavior በዚህ በኤቲካል ዲሌማ ምክንያት unethical behavior ሲያሳዩ ለራሳቸው የሚሰጡት rationalization አለ ወይም ደግሞ ያንን unethical behavior ለመሸፈን ወይም ለመደበቅ የሚጠቀሟቸው ሶስት rationalization አሉ። የመጀመሪያው everybody does it ነው። so this argument that's acceptable to falsify things because it is done by everybody ሁሉም ሰው የሚሰራው ነው everybody does it ነው ለምን ተሰርቃለህ ሁሉም እየሰረቃል ለምን ፈተና ተኮርጃል ሁሉም እየኮረጃ አይደል ሌሎች ስለሚያደርጉት ነው ማረጋው ስለዚህ ምንም የተለየ unethical behavior አይደለም ብለው መከራከሪያ ያቀርባሉ ሁለተኛው ደግሞ rationalization if it is legal it is ethical ምንለው ለምሳሌ አንድ ሰው የወደቀ ዕቃ ቢያገኝ ያንን የወደቀ ዕቃ የሰው እንደሆነ ግልጽ ነው ነገር ግን ያ የጠፋበት ሰው የራሱ መሆኑን ካላረጋገጠ አልመልስም አልሰጥም ብሎ justify የማድረግ ሌላው ደግሞ ህግ ሁሌም ትክክል ነው ብሎ ማሰብ ህግ ሁሌም ትክክል ላይሆን ይችላል ስለዚህ በእንደዚህ አይነት ምክንያቶች rationalize በማድረግ በቃ አልመልስም የወደቀ ዕቃ አግኝቻለሁ ባለቤቱ ፕሩፍ ካላደረገ ድረስ አልመልስም ኦነርሺፕ የኔ ነው ብሎ ድርቅ ማለት ነገር አለ ተመሳሳይ ነገሮች if it is legal it is ethical በሚል rationalization ይሰጣል ሌላኛው likelihood discovery and consequence እስከሚታወቅ ምን ችግር አለው unethical behavior ያደረግን ወንጀል እየሰራን ስርቆት እየፈጸምን ቢሆን እስከሚታወቅ ወይም ነው consequence እስከሚያመጣ ድረስ ያንን unethical behaviorአችን የሚሸፍንበት ሌላኛው ምክንያት ነው ማለት ነው ስለዚህ ethical dilemma situation ውስጥ ገብተን unethical behavior በምንፈጽምበት ጊዜ ሰዎች ያንን unethical behaviorአቸውን rationalize የሚያደርጉበት ምክንያት የሚሰጡበት እነኚህ ሶስት ነገሮች አይተናል ማለት ነው ነገር ግን ethical dilemma ውስጥ በምንሆንበት ጊዜ እንዴት ሶልቭ ማድረግ አለብን ቅድም እንደነገርኳችሁ በጣም ከፍተኛ ስትረስ ውስጥ በምንሆንበት ጭንቀት በምንሆንበት አናድርግ የቱ ነው ትክክል የቱ ነው ስህተት በሚል በጣም ከፍተኛ ጭንቀት ውስጥ በምንሆንበት ጊዜ እኚህን ስቴፖች ተጠቅመን መወሰን አለብን ምክንያቱም በመምህር ህይወት በኦዲተር ህይወት በአካውንታንት በዶክተር በሁሉም ፕሮፌሽን እንደዚህ አይነት ኤቲካል ዲሌማ ሲቹዌሽኖች ያጋጥማሉ ስለዚህ ያንን ለመፍታት እኚህን ስቴፖች መከተል አለብን the first step which is obtaining relevant fact ምንድነው እየሆነ ያለው የሚለውን በትክክል ክሊር ኢሜጁን ማስቀመጥ አለብን ምንድነው ኤቲካል ዲሌማ ውስጥ የከተተን ነገር የሚለው ፋክቱ በደንብ ዲተርማይን መደረግ አለበት then identify ethical issue from the facts ምንለው ከዛ ካለው እውነታ ውስጥ ethical issue wrong እና ትክክል ነው ብለን የለየነው ethical issue መለየት አለበት then determine who is affected by the outcome of the dilemma and how each person or group is affected በዚህ በኤቲካል ዲሌማ ውስጥ affected የሚሆነው ማን ነው መንግስት ነው ራሴ ነኝ ግለሰብ ነው ቤት ነው ድርጅት ነው ማን ነው ይሄንን ውሳኔ በወስን የሚጎዳ የሚጠቀመው ማን ነው የሚለውን መለየት አለብን then identify the alternative ነው አማራጮቻችን ታዲያ ምንድናቸው እንቀበል አንቀበል ለህግ እናመልክት ኦር እንወስን አንወስን ምን እናድርግ የሚለው ያሉን ኦልተርኔቲቮች በሙሉ እንሰርዝራለን then የነዛ ኦልተርኔቲቭ ኮንሲኩዌንሶችን እናስቀምጣለን ኦኬ ገንዘብ ኦፈር ተደርጋለሁ ያንን ገንዘብ ብቀበል ምን ይፈጠራል ወንጀሉ ስርቆት ሙስናው ስለገባል ባልቀበልስ እንደዚህ አይነት ችግሮች ኦኬ ሶስተኛው ለህግ አካል ባሳውቅስ ውጤቱ ምን ይሆናል የሚለው የያንዳንዱ ኦልተርኔቲቮቻችንን ኮንሲኩዌንስ ማስቀመጥ አለብን then በዛ ኮንሲኩዌንስ ላይ ዲፔንድ ሆነ ውሳኔ መወሰን አለብን ማለት ነው ስለዚህ በህይወታችን በስራ አጋጣሚ በተለያየ ሁኔታ ኤቲካል ዲሌማዎች በሚያጋጥሙ ጊዜ ውሳኔ ለመወሰን በምንቸገርበት ጊዜ እነዚህን 6 ስቴፖች በመጠቀም ያጋጠመንን ኤቲካል ዲሌማ ኢሹ ሶልቭ ማድረግ እንችላለን ማለት ነው ኦኬ ኔክስት ካራክተሪስቲክስ ኦፍ ፕሮፌሽን እንደምታውቁት ነው ፕሮፌሽን ስንል it is በትምህርት or በተለያየ ኤክስፒሪየንስ እያደገ የሚመጣ then ህብረተሰብን የማገልገል and ከራስ በላይ ጥቅም ለፐብሊክ ኢንተረስት የምንሰጥበት ነው ፕሮፌሽን ስንል ስለዚህ ካራክተሪስቲክስ ኦፍ ፕሮፌሽን በአራት ካቴጎሪ ከፍለን እናያለን የመጀመሪያው
responsible to serving a public ነው። የመጀመሪያው የአንድ ፕሮፌሽን የምንለው መገለጫ ባህሪው responsible to serving a public ነው። ህዝብን የማገልገል ሂደት ነው። የትኛውም ፕሮፌሽን ጋር ብትሄዱ ሄዶ ህዝብን ነው የሚያገለግል፣ ሄዶ ህዝብን ነው የሚያገለግል። ስለዚህ responsible to serving a public ማለት ነው። in financial statement audit the auditor is the representative of a public in financial reporting process። ስለዚህ ፋይናንሻል ስቴትመንት ጋር በምንሄድ ጊዜ ለሶስተኛ ወገን ነው ኦዲተሩ ሪፖርት የሚያደርገው። የሶስተኛ ወገንን ወይም የፐብሊክ ኢንተረስትን ጥቅም ለማስከበር ነው የሚሄደው። ስለዚህ responsible to serving public የመጀመሪያው characteristics of a profession። ሁለተኛው complex and specialized knowledge። አንድ ፕሮፌሽን እንዲባል ከተፈለገ there must be knowledge ያስፈልጋል። ስፔሻላይዝድ የሆነ ኮምፕሌክስ የሆነ በትምህርት በኤክስፒሪየንስ ያደገ እውቀትና ልምድ ያስፈልጋል ማለት። ሌላኛው need for public confidence። የትኛውም ፕሮፌሽን ታማኒነት ያስፈልጋል። በፐብሊክ በህዝብ የታመነ መሆን። ኦዲተሩ የሚያቀርበው ሪፖርት፣ አካውንታንቱ የሚያቀርበው ሪፖርት፣ የመንግስት ባለስልጣኑ የሚያቀርበው ሪፖርት፣ ባንኮች የሚያቀርቡት ትርፍና ኪሳራ ፐብሊክ ኮንፊደንስ ከሌለ ምንም ትርጉም የለም። ስለዚህ ያ ፕሮፌሽን ያንን የሚያዘጋጀው ፕሮፌሽን the profession will be successful if it is gain public interest and confidence። ያ ፕሮፌሽን የፐብሊክ ኢንተረስት እና ኮንፊደንስን ካላገኘ ፕሮፌሽን ነው ልንለው አንችልም ማለት። ሌላኛው ስታንዳርድ ኮድ ኦፍ ቢሄቪየር። የእያንዳንዱ ፕሮፌሽን የራሱ የሆነ ቢሄቪየር፣ የስራ ባህሪ፣ የስራ ደንብ፣ ኮድ ኦፍ ፕሮፌሽናል ኮንዳክት ሊኖረው ይገባል ማለት ነው። ስለዚህ characteristics of profession ስንመጣ responsible to serving public, complex and specialized knowledge, need for public confidence and standard for conduct behavior እነዚህ የአንድ ፕሮፌሽን መገለጫ characteristics ናቸው ማለት። ስለዚህ አሜሪካን ኢንስቲትዩሽን ሰርቲፋይድ ፐብሊክ አካውንታንት የፕሮፌሽናል የአውቶራይዝድ የሆኑ የኦዲተሮች ፕሮፌሽናል ማህበር ነው። ዜን ይሄ ኢንስቲትዩሽን ለኦዲተሮች መከተል አለባቸው የሚለውን ፕሮፌሽናል ኮንዳክት ቢሄቪየር አውጥቷል። ስለዚህ ይሄ ፕሮፌሽናል ኮንዳክት ቢሄቪየር 4 ክፍሎች ሲኖሩት ፕሪንሲፕል፣ ሩል፣ ኢንተርፕሪቴሽንስ ኦፍ ዘ ሩል ኦፍ ኮንዳክት ኤንድ ኤቲካል ሮሊንግ የምንላቸው ማለት እንደ የቅደም ተከተላቸው ተቀምጠዋል። እዚህ ጋር የምታዩቸው 4ቱን ነው። ይህ የፕሮፌሽናል ማህበር እያንዳንዱ በኦዲቲንግ እና ተያያዥ ስራዎች ላይ የሚሳተፍ ግለሰብ መከተል አለበት ብሎ ያወጣው የስራ ኮድ ኦፍ ኮንዳክት ነው። ፕሪንሲፕል፣ ሩል ኦፍ ኮንዳክት፣ ኢንተርፕሪቴሽንስ ኦፍ ሩል ኦፍ ኮንዳክት ኤንድ ኤቲካል ሩል ብሎ በ4 ከፍሏቸዋል። ከዚህ ውስጥ በጣም ኢንፎርሰብል እና ግዴታ የሆነው ሩል ኦፍ ኮንዳክት የምንለው ዴን ፕሪንሲፕሎች አሉ። ኢንዲፔንደንስ፣ ኦብጀክቲቪቲ፣ ኢንቴግሪቲ፣ ሬስፖንሲቢሊቲስ፣ ዲዩ ኬር ኦል ዲስ አር ማንኛውም በዚህ ፕሮፌሽን ውስጥ ያለ መተግበር ያለበት ነገር ግን ግዴታ ተብለው ደግሞ የሚቀመጡት ሩል ኦፍ ኮንዳክት ላይ ይቀመጣሉ። የተለየ ኢንተርፕሪቴሽን፣ ለምሳሌ ኢንዲፔንደንሲ ማለት ምን ማለት ነው? አንድ ሰው ኢንዲፔንደንት ነው አይደለም የምንለው መቼ ነው የሚለውን ደግሞ ኢንተርፕሪቴሽን ኦፍ ሩል ኦፍ ኮንዳክት ላይ እናገኛለን። ቴን በተለያየ ጥያቄና መልስ ደግሞ በሚያጋጥሙ ሲቹዌሽኖች ስለ ፕሮፌሽናል ቢሄቪየር ኮንዳክት ቢሄቪየር የሚቀመጠው ደግሞ ኤቲካል ሩሊንግ ላይ ይቀመጣል። ይሄ በጣም ሰፊ ኢሹ ነው። ሌላ ጊዜ ብቻውን ይዤላችሁ እመጣለሁ። አሜሪካን ኢንስቲትዩት ሰርቲፋይድ ፐብሊክ አካውንታንት ኢሹ ያደረጋቸውን እነዚህን 4ቱን በሰፊው ይዤላችሁ እመጣለሁ። ነገር ግን እንድታውቁ እዚህ ጋር የፈለኩት ምንድነው ኦዲተር ገቨርን የሚያደርገው ፕሮፌሽናል ኮንዳክት አለ። ያ ያዘጋጀው ማን ነው? አሜሪካን ኢንስቲትዩሽን ሰርቲፋይድ ፐብሊክ አካውንታንት ሲሆን እነዚህ 4 ሴክሽኖች ያሉበት ነው ማለት ነው። The next and the last topic of this chapter which is auditor professional responsibility and liability ነው። ኦዲተር የኦዲቲንግ ስራውን ከማከናወኑ ጎን ለጎን ኃላፊነት አለበት፣ ሬስፖንሲቢሊቲ አለበት፣ then liability አለበት፣ ተጠያቂነት ደግሞ አለበት። በሰርድ ፓርቲ ይሁን በገቨርንመንት ይሁን then በቀጠረው አካልም ሊያብል ሊሆን ይችላል ኦዲተሩ። ነገር ግን ብዙ ጊዜ ኦዲተሮችና ክሊያንቶች ወይም ኦዲት የሚደረጉ ተቋማት ግጭት ይፈጥራሉ። many accounting and legal professionals believe that the major case of lawsuit against independent auditor is lack of understanding by financial statement users of different from a business failure, audit failure
ኤንድ ኦዲት ሪስክ ነው። ብዙ ጊዜ ኦዲት በሚደረጉ ተቋማት ወይም ደግሞ በሼር ሆልደሮች ወይም በሰርድ ፓርቲ እና በኦዲተር መካከል የሚፈጠር የህግ ክስና መካሰስ ጉዳዮች የሚፈጠሩት በሶስት ምክንያቶች ነው። በኦዲት ፌሊየር፣ በኦዲት ሪስክ ኤንድ በቢዝነስ ፌሊየር መካከል ያለውን ልዩነት ባለማወቅ ነው እንደዚህ አይነት መካሰሶች የሚወጡት። ነገር ግን ኦዲተር ከነዚህ ከሶስቱ ተጠያቂ የሚሆነው በአንዱ ብቻ ነው፣ በሌሎቹ ላይ ተጠያቂ አይሆንም። ነገር ግን ቢዝነስ ፌለር ማለት አንድ ቢዝነስ ፌል አደረገ የምንለው መቼ ነው? ቢዝነስ ፌለር የምንለው this occur when the business is unable to repay its lender የተበደረውን ብድር መክፈል ሳይችል ሲቀር ወይም ደግሞ does not meet the expectations of its investor ወይም ገንዘቡን ኢንቨስት ያደረገው ግለሰብ ወይም ኢንቨስተሮች የጠበቁትን ያክል ሪተርን የማያገኙ ከሆነ ወይም ዕዳውን መክፈል የማይችል ከሆነ የጠበቁትን ያክል ፕሮፊት የማያመጣ ከሆነ ያ ቢዝነስ ፌል አድርጓል እንላለን። ስለዚህ ኦዲተር ዳዝ ኖት ሪስፖንሲብል ፎር ቢዝነስ ፌለር። በቢዝነስ ፌለር ኦዲተሩን ልንጠይቀው ልንከሰው ሊያብል ነው ልንለው አንችልም። ሁለተኛው ኦዲት ፌለር የምንለው Audit failure means this occurs when the auditor is issue an incorrect audit opinion because of underlying failure to comply with required general accepted auditing standard. እዚህ ጋር ነው ዋናው ነጥብ። ኦዲተሩ የተሳሳተ ኦፒኒየን ጥሩን ፋይናንሻል ስቴትመንት የተበላሸ ነው ቢል የተበላሸውን ጥሩ ነው ብሎ ሪፖርት ቢያደርግ በምን ምክንያት? በሚጠበቅበት ልክ የኦዲቲንግ ስታንዳርዶችን ተከትሎ ባለመስራቱ ምክንያት የተሳሳተ ኦዲት ሪፖርት ኢሹ ቢያደርግ የሚፈጠረው ፌለር ነው ይባላል፣ ኦዲት ፌለር ይባላል። በዚህ ጊዜ ኦዲተሩ ሊያብል፣ ምክንያቱም የተቀመጠለትን የኦዲቲንግ ስታንዳርድ ተከትሎ ባለመስራቱ ኢሹ ያደረገው ሪፖርት የተሳሳተ በመሆኑ ማለት ነው። the last ኦዲት ሪስክ ነው። ኦዲት ሪስክ ደግሞ የምንለው it is a risk that the financial statements are materially incorrect, but the audit opinion stated that financial reports are free from any material statement. Audit risk ደግሞ የምንለው even if the auditor which is performing auditing activity with due care በጣም በጥንቃቄ በጣም ህጎቹን ተከትሎ ስታንዳርዱን ተከትሎ ሰርቶ ጥሩ ነው ያለው ፋይናንሻል ስቴትመንት በሆነ ምክንያት ጥሩ ላይሆን ይችላል። ነገር ግን ኦዲተሩ በሚችለው ልክ ሁሉ ምን ብሏል? የኦዲቲንግ ስታንዳርድን ተከትሎ ዲዩ ፕሮፌሽናል ኬሩን ተጠብቆ ሰርቷል። ነገር ግን ያ ፋይናንሻል እሱ ጥሩ ነው ያለው ፋይናንሻል ስቴትመንት ምን ሊያጋጥመው ይችላል? ማቴሪያል ሚስስቴተር ሊያጋጥመው ይችላል። በዚህ ምክንያት የሚፈጠረው ደግሞ ኦዲት ሪስክ ይባላል። ስለዚህ ኦዲተር ፐርፌክት እንዲሆን አንጠብቅም። ሳምፕል እየወሰደ ነው የሚሰራው። ኢንፎርሜሽን ከድርጅቱ ነው የሚሰበስበው። ኦዲት ከሚያደርገው ድርጅት ነው የሚሰበስበው። ሰው ነው። በዚህ ምክንያት የሚፈጠር ሪስክ ኦዲት ሪስክ እንለዋለን። ነገር ግን ኦዲተሩ የሚጠበቅበትን የፕሮፌሽናል ግዴታውን ተወጥቶ የሚፈጠር ከሆነ በዚህ ተጠያቂ አይሆንም። ስለዚህ ኦዲተር ከሶስቱ መጠየቅ ያለበት ወይም ሊያብል መሆን ያለበት በየትኛው ብቻ ነው ማለት ነው? በኦዲት ፌሊየር። ኦኬ፣ የኦዲተር ሪስፖንሲቢሊቲ ምንድን ነው? ኦዲተር ሪስፖንሲቢሊቲ ቤተር ኮሚኒኬሽን ነው። ኤቭሪ ኦዲተር they should have good communication with the client, with internal staffs, with anybody ማለት ከማንኛውም ከሚመለከተው ከሰርድ ፓርቲ ሊሆን ይችላል፣ ከራሱ ከክሊያንት ሊሆን ይችላል፣ ከሰራተኞች ከሁሉም ጋር በተር የሆነ ኮሚኒኬሽን ያስፈልጋል። and detecting error and irregularity በክሊያንት ውስጥ ያሉትን ኤረሮች፣ ፍራውዶች and irregularity of የሚፈጸሙ ተግባራትን ኢሬጉላር የሆኑ ነገሮችን ምን ማድረግ አይደንቲፋይ ማድረግ ዲቴክት የማድረግ ግዴታ አለበት። ዴን ክሊያንቱ ጎይንግ ኮንሰርን ችግር ካለበትም ያንን ለይቶ የማሳወቅ ዲቴክት የማድረግ ሪስፖንሲቢሊቲ አለበት። ቢዝነሱ ከፍተኛ የሆነ ዕዳና ኪሳራ ውስጥ ከሆነ ጎይንግ ኮንሰርን ያሰቀዋል። ቀጣይነት የቢዝነሱ ቀጣይነት ላይ ጥያቄ ምልክት የሚያስነሱ ጉዳዮችን ዲቴክት እያደረገ ማውጣት አለበት ማለት ነው። ነገር ግን ቅድም እንዳልኳቸው ነው ፕሩደንት ፐርሰን ኮንሰፕትን መርሳት የለብንም። ኦዲተር ፐርፌክት እንዲሆን አንጠብቅም። ነገር ግን ዲዩ ፕሮፌሽናል ኬሩን ጠብቆ እንዲሰራ እንፈልጋለን።
ኦዲተር ኢሹ የሚያደርገው ኦፒኒየንም ጋራንቲ አይሰጥም። ጋራንቲ ሙሉ ለሙሉ ምንም ያለምንም እንከን ብሎ ጋራንቲ አይሰጥም። ምክንያቱም ፕሩደንት ፐርሰን ኮንሰልት የምንለው ኦዲተር ዲዩ ኬሩን ጠብቆ ፕሮፌሽናል ኦብሊጌሽኑን ጠብቆ ሰርቶ ስህተት ቢፈጠር እንኳን ተጠያቂ አይሆንም ማለት ነው። ስለዚህ እነዚህን ሬስፖንሲቢሊቲዎች ኦዲተር መፈጸም አለበት። ዜን ኦዲት ኦፒኒየኑን መርሳት የለብን። ዋነኛው የኦዲተሩ ግዴታ ኦፒኒየን መስጠት፣ በኦዲቲንግ አክቲቪቲ ላይ ኦፒኒየን መስጠት። ዜን ኦዲተር ላያቢሊቲ auditor may be liable to his client and the third party. ኦዲት ለሚያደርገው ድርጅት በሱ ተጠያቂ ሊያብል ሊሆን ይችላል። ዜን በሰርድ ፓርቲም ሊያብል ሊሆን ይችላል። ኦዲት ለሚያደርገው ድርጅት ወይም ኦዲተር ሊያብል ቱ ክሊያንት የምንለው auditor may be liable to a client for a breach of contract or wrongful act when he or she are issuing audit standard has not made examination in accordance with gas ነው። ስለዚህ በተጠበቀው በገቡት ኮንትራት ልክ ኦዲተሩ ስራውን የማይሰራ ከሆነ ወይም በጀነራሊ አክሰፕትድ ኦዲቲንግ ስታንዳርድ መሰረት ለክሊያንቱ የኦዲቲንግ አክቲቪቲ የማይሰጥ ከሆነ በህግ ተጠያቂ ይሆናል፣ ሊያብል ይሆናል። ክሊያንቱ የመክሰስና የመጠየቅ መብት አለው። ኦዲት የተደረገው ድርጅት ኦዲተሩን የመጠየቅ መብት አለው ማለት ምክንያቱም ኮንትራቱን ካፈረሰ ደን ደግሞ በሚጠበቅበት የኦዲቲንግ ስታንዳርድ ስራውን ካልሰራ ተጠያቂ ይሆናል ማለት ነው። and if the auditor does not deliver audit report by agreed upon date ቀን በጣም ማንዳቶሪ ነገር ነው። ፋይናንሻል ስቴትመንት የሚዘጋጅባቸው ቀኖች እኛ የተቀጣጠለው ዲሴምበር 31 እንዲያልቅ ከሆነ ኦዲተሩ በዛ ልክ ካላዘጋጀ የመክሰስ የመጠየቅ ለክሊያንቱ ራይት አለው። ስለዚህ ኦዲተሩ ደግሞ ሊያብል ይሆናል ነው ተጠያቂ ይሆናል በዛ ቀን በተስማሙበት ቀን ሪፖርት ማያዘጋጅ ከሆነ። ሌላኛው ኮንፊደንሻል ኢንፎርሜሽንን አንድ ኦዲተር የክሊያንቱን ኮንፊደንሻል ኢንፎርሜሽን ለሰርድ ፓርቲ አሳልፎ የሚሰጥም ከሆነ ምን ይሆናል? ተጠያቂ ይሆናል። ምክንያቱም በጣም በቢዝነስ ኢንፎርሜሽን ኢዝ በጣም ፓወርፉል። ስለዚህ ይሄ ኢንፎርሜሽን ሴክሬትሊ መያዝ አለበት። ስለዚህ ኦዲተሩ ምንም አይነት ኢንፎርሜሽን ለሰርድ ፓርቲ ማሳወቅ የለበትም። ፌል ቱ ኤክሰርሳይዝ ዲው ኬር ኤንድ ሪዝነብል ዲው ፕሮፌሽናል ኬሩን ጠብቆ በጣም ኔግሊጀንት ከሆነ ወይም ደግሞ የሚጠበቅበትን ፕሮፌሽናል ግዴታውን ዲው ኬሩን ኢንቴሊጀንሱን ጠብቆ የማይሰራ ከሆነ አሁንም ሊያብል ይሆናል ማለት ነው። ሌላኛው ሆን ተብሎ ደግሞ ሪፖርትን ጥሩን መጥፎውን ጥሩ ብሎ ኦፒኒየን በሚገልጽበት ጊዜ ያለውን ነገር ሆን ተብሎ ኢንቴንሽናሊ የድርጅቱን ኢሜጅ ለማበላሸት ወይም ኢሜጁን ጥሩ ለማድረግ የሚሰራም ከሆነ ሊያብል ይሆናል ማለት ነው። and breach of contract ሌላኛው ኮንትራቱ ላይ ስፔሲፋይ የተደረጉ መብትና ግዴታዎች በክሊያንትና በኦዲተሩ መካከል ኢንጌጅመንት ሌተር ተፈርሞ ስምምነት ከፈጸሙ በኋላ እዛ ላይ የተጠቀሱትን ነገሮች ያፈረሰ ሊያብል ይሆናል ማለት ነው። the last one auditor may be liable to the third party third party የምንለው አሁን ኦዲት በምናደርግበት ጊዜ ውል የሚፈጸመው በሁለት አካላት ነው፣ በኦዲተሩና ኦዲት በሚደረገው ድርጅት መካከል። ስለዚህ ሁለቱ ፓርቲዎች አሉ፣ ኦዲተሩና ክሊያንቱ። ሰርድ ፓርቲ የምንለው የኦዲተሩን ሪፖርት አይቶ ውሳኔ የሚወስን ኢንቨስተር ሊሆን ይችላል፣ ሼር ሆልደር ሊሆን ይችላል፣ ገቨርንመንት ሊሆን ይችላል፣ and other ፓርቲ ሊሆን ይችላል። ስለዚህ ኦዲተር ውል ከገባው ድርጅት ጋር ብቻ ሳይሆን ለሰርድ ፓርቲም ተጠያቂነት ሊመጣበት ይችላል ማለት ነው። ለምሳሌ እኛ ሼር ሆልደር ብንሆን ኢንቨስት ማድረግ ብንፈልግ የኦዲተሩን ሪፖርት አምነን ገንዘባችን ልናፈስ እንችላለን። በዚህ ጊዜ ኦዲተሩ ስህተት ካለበት ወይም የሰራው ነገር ትክክል ካልሆነ እኛ የመክሰስ መብት አለን። ምክንያቱም ቅድም እንዳልነው ኦዲተር it should be very responsible for public confidence ብለናል። ለፐብሊክ ኢንተረስት መጨነቅ አለበት ብለናል ማለት ነው። the auditor on a duty to the third party those reliance in the foreign's by auditors. Yes, the third party person who is not member with a party's contract. third party ምንለው በሁለት ኮንትራክት መካከል የለም። ነገር ግን third party በሁለት ከፍለን እናየዋለን። primary beneficiary and general third party ብለን የምንከፍላቸዋል። primary ምንለው ኦዲተሩ ኦዲት ከማድረጉ በፊት ምን የሚል እነዛ primary beneficiary የምንላቸው it is one
the one about whom the auditor is informed prior to conducting audit ለምሳሌ አይታችሁ ከሆነ የባንክ ኦዲተሮች ሲሾሙ መጀመሪያ ባለአክሲዮኑ ማወቅ አለበት። ስለዚህ ኦዲት ከማድረጉ በፊት ባለአክሲዮኖች የባለአክሲዮኑ ባለቤቶች ማን ኦዲት እንደሚያደርጋቸው ኦዲተሩ ኢንጌጅመንት አለ። ስለዚህ እነዚህ ፕራይመሪ ቤኔፊሻሪ ይባላል። ሌሎቹ ግን ጀነራል ሰርድ ፓርቲ የምንላቸው ከዚህ ውጭ ያሉ ኦዲተሩ ኦዲት በሚያደርግ ጊዜ ቀድሞ የማያሳውቃቸው ነገር ግን የኦዲተሩ ሪፖርት ተጠቅሞ ዜን ችግር በሚያጋጥም ጊዜ ኦዲተሩን የሚጠይቁ ብዙ ጊዜ እነዚህ ጀነራል ሰርድ ፓርቲ የምንላቸው በግሮስ ኔግሊጀንሲ እና በፍራውድ ነው ብዙ ጊዜ ኦዲተር ሊያብል ከፍተኛውን የማጭበርበር ነገር ከፈጸመ ኦዲተሩ እና በጣም ኔግሊጀንት ከሆነ ነው የሚጠይቁት። ስለዚህ ኦዲተሩ ሊያብል ይሆናል፣ ሪስፖንሲቢሊቲ ያለበት። እነዛን ሪስፖንሲቢሊቲ ካልተወጣ በክሊያንቱ በሰርድ ፓርቲ ምን ይሆናል ማለት ነው? ሊያብል ይሆናል፣ ተጠያቂ ይሆናል ማለት ነው። ኦኬ ውድ ቤተሰቦቼ ቻፕተር 2 ይሄንን ይመስላል። ቻፕተር 3 ኦዲቲንግ ፕላን ይዤላችሁ እመጣለሁ። እስከዛው ሰላም ቆዩልኝ።